The Voice of America. አዲስ አበባ ከተማ ራስዋን በራስዋ የምታስተዳድር የፌዴሬሽኑ አንድ ክልል ሆና እንድትመሰረት ዘመቻ መጀመሩን ባልደራስ ለእውነተኛ ዲሞክራሲ ፓርቲ ይፋ አደረገ። ይህ ጥያቄ በሀገሪቱ ህገ መንግስት ዕውቅና ቢያገኝም ተግባራዊ እንዳልተደረገም አስታውቋል። መንግስታቸው አማሃ ዘገባውን ያስደምጣናል። ባልደራስ ለእውነተኛ ዲሞክራሲ የተሰኘው ፓርቲ ዛሬ ረፋዱ ላይ በጠራው ጋዜጣዊ ጉባኤ ያሰራጨው ጽሑፍ እንዳመለከተው አዲስ አበባ ራስዋን የማስተዳደር መብት በህገ መንግስቱ የታወቀ ቢሆንም በፌዴሬሽን ምክር ቤት ጭምር ኢፍትሐዊ በሆነ መንገድ ውክልና የላትም ብሏል። ይህ ብቻ አይደለም፣ ህገ መንግስቱ ከሚደነግገው ውጪ ስትተዳደር የቆየች በህወሓት ኢህአዴግ እና አሁን ደግሞ በኦህዴድ ብልጽግና ነው ይላል። ባጭሩ የአዲስ አበባ ህዝብ በህገ መንግስቱ የራሱን አስተዳደር አይነትና አስተዳዳሪዎችን መምረጥ መብቱ የታወቀለት ሆኖ ሳለ ይህን መብቱን ተከልክሎ ኖሯል ሲል ይከሳል። የፓርቲው የውጭ ጉዳይ ኃላፊ ዶክተር ሶሎሞን ጌታነህ እንዳሉት ደግሞ የሀገሪቱ ከ60 እስከ 70 በመቶ የሚሆነው ምጣኔ ሀብታዊ እንቅስቃሴ በሚካሄድበት አዲስ አበባ ከተማ የሚኖረው ህዝብ በሚያስገባው የግብር ገንዘብ እንኳ ድምፁ የሚሰማበት ምክር ቤት የለውም ብለዋል። አክለውም ፓርቲያቸው ያነሳው የመብት ጥያቄ ዕውቅና ያለውና የነበረ እንደሆነ እንዲህ ሲሉ አስረድተዋል። ከነክፍተቱ በህገ መንግስቱ አንቀጽ 69 ላይ የፌዴራል መንግስት ርዕሰ ከተማ አዲስ አበባ ነው ይላል። የከተማው አስተዳደር ራሱን በራሱ የማስተዳደር ሙሉ ስልጣን ይኖረዋል ብሎ ደንግጓል ህገ መንግስቱ ማለት ነው። ህገ መንግስቱ ይህን ብሎ ደንግጎ ሲያበቃ በ1989 በወጣው የአዲስ አበባ ከተማ አስተዳደር ማቋቋሚያ ቻርተር መሰረት ደግሞ ራሷን በራሷ እንድታስተዳደር ከመደንግጓን በላይ ከነስያሜዋ አዲስ አበባ ትባላለች ብሎ ደንግጓል። በኋላ ላይ ይሄንን ወደ ተወካዮች ምክር ቤት ውስጥ በማጽደቅ ዙሪያ ብዙ ተንኮሎች ቢሰሩበትም ማለት ነው። ስለዚህ የአዲስ አበባ ከተማ ራሷን በራሷ የማስተዳደር ጥያቄ ፍትሐዊ፣ ህጋዊ፣ ታሪካዊ እውነትን የያዘ ነው። በተለይም ጉዳዩን አጣዳፊ የሚያደርገውን ምክንያት ሲገልጹ ደግሞ ዶክተር ሰለሞን ጌታነህ የሚከተለውን ብለው ነበረ። በተለይ ባለፈው አቶ ሽመልስ አብዲሳ ተናገሩት ተብሎ በየመገናኛ ብዙሃኑ እንደተነገረው አዲስ አበባን ሲሆን የአንድ ማህበረሰብ ብቻ የማድረግ አለበለዚያ ደግሞ ካልሆነ ደግሞ ዋጋ አልባ የማድረግ እቅድ ይዘው እንደተነሱ በግልጽ ነግረው ነው። እንግዲህ የመንግስትን ወንበር ይዘው የመንግስትን በጀት ይዘው ይሄንን እቅድ ያቀዱ ሰዎች ካሉ አዲስ አበባን ማዳን ኢትዮጵያን ማዳን ነውና ህጋዊ፣ ታሪካዊና ሞራላዊ መብትን የአዲስ አበባን መብት ለማስከበር ይሄንን እንቅስቃሴ አሁን እንድናደርግ ግድ ይለናል ማለት ነው። ስለዚህ በህገ መንግስቱ መሰረት አዲስ አበባ ራሱን የሚያስተዳድርበት በኢትዮጵያ ሀገረ መንግስት ውስጥ በራሷ ግዛተ መሬት ላይ የፌደራል አድያምነት ወይም ክልልነት መብት ሊረጋገጥላት ይገባል ብለን ተነስተናል። የአዲስ አበባ የክልልነት ጥያቄ ወይም ፓርቲው በመግለጫው እንደሚጠራው የፌዴራል አድያምነት ጥያቄ በተለያዩ የሀገሪቱ ክፍሎች እየተነሳ ካለው የክልል እንዲሁን ጥያቄ የተለየ እንደሆነ ያስረዱት አቶ ገለታው ዘለቀ የፓርቲው ተጠባባቂ የህዝብ ግንኙነት ኃላፊ ናቸው። በሳቸው አባባል አዲስ አበባ ክልል መሆን አለበት ስንል አሁን ያለውን የብሔር የፌዴራል ስርዓት ባልደራስ ተቀብሎታል የሚል ትርጉም እንዳይሰጥብን ሲሉ ያስጠነቅቃሉ። የአዲስ አበባ የመዋቅር ለውጧ ወይም ስቴት እንድትሆን ወይም ራስ ገዝ እንድትሆን የምንጠይቀው ጥያቄ ሁለት ዓላማዎች ሊኖሩት ይችላሉ። አንደኛው ይሄ ጥያቄ የብሔር ጥያቄ አይደለም። አዲስ አበባ እንዳንድ ብሔር አማራ ብሔር፣ ኦሮሞ ብሔር፣ ትግራይ ብሔር የምትባል አይደለችም። አዲስ አበባ ሁሉን አቅፋ ያዘች ናት። ኢትዮጵያውያን ሁሉ ይዛለች። ስለዚህ ይህን ኢትዮጵያዊነቴን ይዤ ህብርነቴን ይዤ የዋናው የማዕከላዊው መንግስት አባል ልሁን የሚለው ጥያቄ መዋቅራዊ ለውጥ አገሪቱ ውስጥ እንዲመጣ ገፊ ነው። መሻሻል፣ ሽግግር ኢትዮጵያ ውስጥ እንዲመጣ ሊገፋ የሚችል ኃይል ነው ግፊት። አጠቃላይ ይሄ ጥያቄ ከባድ ጥያቄ፣ የመዋቅር ጥያቄ፣ የፕሪንሲፕል የኦርጋናይዚንግ ፕሪንሲፕል ጥያቄ ነው ማለት ነው። ስለዚህ እንዳንድ ብሔር አሁን ተነስቶ ለምሳሌ የወላይታ ጥያቄ ከአዲስ አበባ ጥያቄ ጋር አይታይም ማለት ነው። የብሔር ጥያቄ አይደለም። የአዲስ አበባ ጥያቄ የኢትዮጵያ ጥያቄ ነው፣ የህብረ ብሔራዊነት ጥያቄ ነው። ህብረ ብሔራዊነት እንዳያዝ ስቴት መሆን ይችላሉ የሚል ጥያቄ ነው። ፓርቲው ይህን ጥያቄውን በጊዜ ቢጋር እስከ መቼ ለማስፈጸም እንዳቀደና በምን አይነት አሰራር ተግባራዊ እንደሚያደርገው ለቀረበው የጋዜጠኛ ጥያቄ ምላሹን የሰጡት አቶ ጌታነህ ባልቻ የድርጅትና የፖለቲካ ጉዳዮች ኃላፊው ናቸው። በጊዜ ፍሬምወርክ አስቀምጠናል።
ከዛሬ ጀምረናል ፊርማ ያስተባብረን ነው ይቆያል ከዛ በኋላ እንደገና ወደሚቀጥለው ምዕራፍ እንሻገራለን ከዛ ያለ የክልነት ጥያቄው በአግባቡ ሪፈረንደም ተካሂዶበት ዞስታኔ ተካሂዶ በአግባቡ አዲስ አበባ ራሷን የቻለች አዲያ ነው እንድትሆን ባግባው በጓጓ መሰረት ማለት ነው እንድከናወን ጠይቃል ህዝብ ጥያቄ አንስቷል የህዝብ ጥያቄ እኛም ጨምረን አንስተን ለመስተዳደሩ እናቀርባለን መስተዳደሩ ይሄንን ተቀብሎ የአዲስ አበባ የፌደራል አዲያም መጠየቃችን እንድቀበልን ጠይቃል ከዛ በኋላ ወደ ፌደሬሽን ምክር ቤት ወስደን እንድከያይደለን ጠይቃለን ነው ስለዚህ በሚያገኙ ምክንያት አሁን ባለው ፊርማ ማስተባበያ ህዝብ ጥያቄ ይዞ መቅረብ ነው ለመስተዳድሩ በጓጓ መሰረት በህገ መንግስቱ መሰረት የክልነት መጠየቅ ከዛ በኋላ ያለው አብረን የምናየው ይሆናል ባልደራስ ዛሬ ይህን ጥያቄውን ተግባራዊ ለማድረግ የህዝብ ድጋፍ ፊርማ የማሰባሰብ ስራውን የጀመረ ሲሆን በተለያዩ የስራ ዘርፎች ክንውኖችን ለማቀላጠፍ ይረዱኛል ያላቸውን ሶስት ግብረ ኃይሎች ማዋቀሩንም ይፋ አድርጓል መለስካቸው አምሃ ለአሜሪካ ድምፅ ሬዲዮ ከአዲስ አበባ